ያልተሄደበት ሰላም ሰላም ጤና ይስጥልኝ። ያልተሄደበት የትምህርት ፕሮግራማችን ተጀምሯል። ያልተሄደበት የትምህርት ፕሮግራማችን ማክሰኞና ሐሙስ በዚህ ሰዓት ከ3 እስከ 4 ይቀርብላችኋል። እንደምን አደራችሁ እንደምን አረፈዳችሁ አድማጮቻችን። እንግዲህ ዛሬ ጀምረናል። ቀናችሁ ብሩህ እንዲሆን ከወዲሁ ተመኝተናል። ያልተሄደበት የትምህርት ፕሮግራማችን እንግዲህ ከዚህ ሰዓት ጀምሮ ወደ እናንተ እስከ 4 ሰዓት ድረስ ይደርሳል። የትም ሳትሄዱ ከኛ ጋር ቆይታ አድርጉ። በትምህርት ስርዓታችን ላይ እንነጋገራለን። ባለፈው እንግዲህ ቀጠሮ በያዝነው መሰረት እንግዳችን ተገኝቶልናል። አቶ አበራ ጣሰው የኢትዮጵያ የግል ትምህርት ቤቶች ማህበርና የአዲስ አበባ ከተማ አስተዳደር የግል ትምህርት ቤቶች አሰሪዎች ማህበር ፕሬዚዳንት ጊዜያቸውን አክብረው ጥሪያችንን አክብረው በጊዜያቸው ተገኝተውልናል። እጅግ አድርገን እናመሰግናለን። ወደ እሳቸው ከመሄዳችን በፊት ግን ለዛሬ እንደተለመደው አጠር ያለ መረጃዎችን ለእናንተ እናደርሳለን። የመጀመሪያ ያደረግነው እንግዲህ ባለፈው እሁድ ቀን የተከናወነው በከንቲባ ጽህፈት ቤት የተከናወነ አንድ ትምህርት ነክ ጉዳይ አለ። አዲሱ ስርዓተ ትምህርትን መሰረት በማድረግ በተዘጋጀው የተማሪዎች መማሪያ መጽሐፍና የመምህራን መምሪያ ለተሳተፉ መምህራንና የትምህርት ባለሙያዎች እውቅና መሰጠቱን ሰምተናል። በእውቅናና የምስጋና መርሃ ግብሩ አዲስ አበባ ከተማ አስተዳደር ከንቲባ ክብርት ወይዘሮ አዳነች አቤቤና የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱን ጨምሮ የከተማ አስተዳደሩ ከፍተኛ አመራሮች፣ የክፍለ ከተማ ትምህርት ጽህፈት ቤት ኃላፊዎችና የአንደኛ ደረጃና መካከለኛ ደረጃ ትምህርት ቤት ርዕሳነ መምህራን ተሳታፊ ሆነውበታል። በዚህ መርሃ ግብር ላይ የአዲስ አበባ ከተማ አስተዳደር ከንቲባ ክብርት ወይዘሮ አዳነች አቤቤ በመርሃ ግብሩ ላይ ባስተላለፉት መልእክት አዲሱ ስርዓተ ትምህርት የከተማውን ተጨባጭ ሁኔታ ባገናዘበ ነባሩ ስርዓተ ትምህርት ላይ የነበሩ ክፍተቶችን በማሻሻል መልኩ የተዘጋጀ መሆኑን ገልጸው ስርዓተ ትምህርቱ የመንግስት ዋነኛ ትኩረት የሆነውን ሁለንተናዊ እውቀት ያለውና ሀገሩን የሚወድ ትውልድ ለመፍጠር ከፍተኛ አስተዋጽኦ እንደሚያበረክት በመጥቀስ በመጽሐፍት ዝግጅቱ ላይ ለተሳተፉ መምህራን፣ የትምህርት ባለሙያዎችና አማሪዎች ከፍተኛ ምስጋና ማቅረባቸውን ሰምተናል። ከዚሁ ጋር ተያይዞ እንግዲህ ሰሞነኛ ወሬ የነበረው ከአራተኛ ክፍል መጽሐፍ ጋር በተገናኘም አዲስ አበባ ትምህርት ቢሮ በዚህ ጉዳይ ላይ ማብራሪያ ሰጥቷል። የአዲስ አበባ ከተማ ስርዓተ ትምህርት ቢሮ በአዲሱ ስርዓተ ትምህርት የተዘጋጀውን አዲስ የመራ መማሪያ መጽሐፍ በትላንት እሁድ ዕለት እንደዚሁ ይፋ ማድረጉን እና ርክክብ መደረጉንም በዛው መድረክ ተሰምቷል። ሆኖም ግን በእለቱ አንዳንድ አካላት ከአራተኛ ክፍል የሂሳብ መጽሐፍ ላይ አለ ብሎ የተጨመረው ያለው ጽሁፍ የተሳሳተ መሆኑንና ትክክል እንዳልሆነ ተናግሯል። በተደረገው በአዲሱ ስርዓተ ትምህርት መሰረት የአራተኛ ክፍል የሂሳብ መጽሐፍ ገጽ 18 ላይ የግዕዝ ቁጥርን አስመልክቶ ወጥቷል ተብሎ የተገለጸው ሀሳብ በመጽሐፍ ውስጥ የማይገኝ ሆን ተብሎ የሐሰት መረጃ ማሰራጨት ውዥንብር ሊፈጥሩ የሚፈልጉ አካላት እንደተፈለገ ተገልጿል። ይህም በውርለት በነበረው ርክክብ መምህራኑ ራሳቸው በምረቃው ስርዓት ላይ አረጋግጠዋል። እኚህ አዲስ መጽሐፍ ከትምህርት መጀመር ጀምሮ ህትመቱ ተጠናቆ በሁሉም ትምህርት ቤቶች እየተሰራጨ ያለ ሲሆን በዚህ ዝግጅት ላይ ያለውን አጠቃላይ ሂደት ይህንን ይመስላል። እንግዲህ ሌላኛውና የመጨረሻው መረጃችን የትምህርት መጀመሩን እንግዲህ በይፋ ትላንትና ሁሉም እንደ ሀገር በአጠቃላይ የትምህርት መጀመሩን ይፋ ተደርጓል። ይህንን አስከትሎ ትምህርት ሚኒስቴር በአጠቃላይ ለሁሉም የትምህርት ስርዓቱን ለጀመራችሁ እንኳን አደረሳችሁ፣ መምህራን፣ ተማሪዎች፣ የትምህርት ማህበረሰቡ በአጠቃላይ መልእክት ተላልፏል። እኛም ይህንን መልእክት እናስተላልፋለን። ተማሪዎች እንኳን ወደ ትምህርት ገበታችሁ በሰላም ተመለሳችሁ እንላለን። እንግዳችን እንኳን ደህና መጡ። እንግዲህ ባለፈው አቶ አበራ ከግል ትምህርት ቤቶች ጋር በተገናኘ አንዳንድ ሀሳቦችን እየተነጋገርን የጊዜ እጥረት ስላጋጠመን በዛ መሰረት ቀጠሮ ይዘን ዛሬ ተገናኝተናል። በድጋሚ ስለመጡልን ጥሪያችን አክብረው ስለመጡልን እጅግ አድርገን እናመሰግናለን። አድማጮቻችን እንግዲህ ሀሳብ አስተያየት ካላችሁ ስልካችንን ለማስታወስ ያህል 0115543316 መጨረሻውን 19 በማድረግ ብትደውሉልን አለህኝ ከእኛ ጋር ያገናኛችኋል። እንግዳችንን አቶ አበራን መጠየቅ የምትፈልጉት ነገር ካለ እንደዚሁ እንዲብራራላችሁ ግር ያላችሁ ነገር ካለ መጠየቅ ትችላላችሁ፣ እሳቸውም ይመልሳሉ። አጭር የጽሁፍ መልእክት ደግሞ መጻፍ ከፈለጋችሁ 0804 ጻፍ ብታደርጉልን
መልእክታችሁን አክብረን እናስተናግዳለን። አቶ አበራ እንግዲህ ባለፈው ካቆምናት ሐሳብ ያልተቀለልናት ሐሳብ ነበረችና በተለይ ከዚህ ከክፍያ ጋር በተገናኘ መንግስት በሰጣቸው አዋጅ መሰረት የሰራችሁ እንደሆነና እዛ ላይም ከዚህ ከስቱዲዮ ቆጣን በኋላ አንድ ሰዎችም እንደ ትንሽ ገለጸለጽ ቢያደርጉት ሐሳቡን ቢያብራሩልን የሚል ሐሳብ ስላነሱም እኛም በማል ስልክ እየገባ ስለ ያድማጮቻችንን ስልክ ያስተናገድንም ስለነበረ ሐሳቡን በጣም ፍሎ ባለው መልኩ ስላላስከድም ሊሆን ይችላል ሰዎች በደንብ ያልተረዱትና ምንድነው ሐሳቡ እንግዲህ ከክፍያ ጋር በተገናኘ የባዋጅ የተሰጠው ስልጣን አለ ቁጥጥር መስራ ቤቱ ለግል ትምህርት ቤቶችም የሰጠው መብት አለ ስለዚህ ይሄንን ባላንስ አርጎ ማስኬድ ያስፈልጋልና በዚህ ኢንተርፌር ማድረግ የለበትም ባለ ስልጣን መስራ ቤቱ ክፍያን በተመለከተ የሚል ሐሳብ ተነስቶ እርሶማ አንስቷል እነሱም ከዛው ገን ያነሱት ሐሳብ አለ ይሄንን ሐሳብ ደግሞ ሲያንሱልኝ እሺ ተቆጣጣሪ መስሪያ ቤቱ ክፍያን በሚመለከት ጨምሩ ወይም አትጨምሩ ለማለት የሚያስችል ምንም አይነት የህግ ድጋፍ የለውም። የህግ ድጋፍ ቢኖረው እኛም እሱ እስኪመጣ ድረስ አንጠብቅም። ያለን አማራጭ ወይንም ህጉ በሚለው ሳንቀንስ እንዲያው ዝም ብለን መሄድ የማያዋጣ ከሆነ ደግሞ ስራውን ለቆ መውጣት ነው። ነገር ግን መንግስት መጀመሪያውኑ ስለ ግል ትምህርት ቤቶች ሲወስን ምንድን ነው ያለው? በወጣው ደንብ መሰረት ትምህርት የግል ትምህርት ቤቶች ዋጋ መጨመር ከወሰኑ ለወላጆች ትምህርት ቤቱ ከመዘጋቱ ከሶስት ወር በፊት አስቀድመው ማሳወቅ አለባቸው ይላል። ይሄ ትክክለኛ ነገር ነው። ምን ማለት ነው ይሄ? ወላጆች የተጨመረውን መጠን ምን ያህል መሆኑ አውቀው ትምህርት ቤቱ የሚሰጠውን ትምህርት ይህን ያህል ዋጋ የሚያስከፍል መሆን አለመሆኑ እንዲወስኑ፣ ከወሰኑም በኋላ አቅማቸው የሚፈቅድ ከሆነ በዛው ትምህርት ቤት እንዲቀጥሉ፣ አቅማቸው የማይፈቅድ ከሆነ ደግሞ አቅማቸው በሚፈቅደው ቦታ ላይ እንዲያስተምሩ ለማድረግ ነው። ይህ ትክክለኛ ነገር ነው። አሁን ተቆጣጣሪ ባለስልጣኑ አትጨምሩም የሚል ነው ያመጣው። ኦኬ፣ እኛ መባሉ አይደለም የገረመን፣ ግን ይሄ ስልጣን ከየት መነጨ ነው? ሁላችን በሀገሪቱ ውስጥ ያለን በስራም በምንም በስልጣንም የምንንቀሳቀስ ሰዎች ለእያንዳንዳችን ተቆርሶና ተለክቶ የተሰጠ የህግ ማዕቀፍ አለ። ከዛ ውጭ ዘለን ከሄድን ችግር ነው የምንፈጥረው። ተቆጣጣሪ ባለስልጣኑ ስለ ክፍያ እንዲወስን እንዲያደራድር ማዘጋጃ ቤቱ ለምሳሌ አስተዳደሩ የሰጠው ስልጣን ምንድን ነው? በመካከላቸው ሆኖ እንዲያግባባ ነው። እዚህ ጋር ያደራድራል ክፍያን በተመለከተ ያደራድራል ይላል። ይሄም ራሱ ትክክል አይደለም። ቢሆንም ግን ያደራድራል ስለተባለ ጥሩ ያደራድር። ያ ማለትም ማለት ነው ያደራድራል። ምናልባት የግል ትምህርት ቤቱ ከመጠን በላይ ሄዶ ከሆነ ይሄ ትክክል አይደለም፣ ወላጆቹ ይህን መክፈል አይችሉም ብታዩላቸው ሊል ይችላል። ወላጆችም ችግራቸውን ይናገራሉ። ከዛ በኋላ የሚያዋጣውን የግል ትምህርት ቤቱ ሊወስን ይችላል። ባይዘው ወይ የግል ትምህርት ቤቶች ጨመሩ የሚባለው እኮ ለምንድን ነው የሚጨምሩ ብሎም የሚጠየቅ የለም። የግል ትምህርት ቤቶች ህብረተሰቡ ተቀብሏቸው ልጆቹ የያዘ የሚመጣው ጥሩ ትምህርት ስለሚያስተምሩ ነው በአብዛኛዎቹ። ይሄ እንግዲህ ሁሉም ላይሆን ይችላሉ፣ በየትም ቦታ ኤክሰፕሽን አለ፣ ግን በአብዛኛው ጥሩ ትምህርት ይሰጣሉ። ለምንድን ነው ጥሩ ትምህርት የሚሰጡት? በማን ነው የሚያስተምሩት? በኢትዮጵያውያን አስተማሪዎች አይደለም እንዴ? እነዚህ አስተማሪዎች እኮ መንግስት ትምህርት ቤትም አሉ፣ ግል ትምህርት ቤትም አሉ። ከህዋንተን እኮ አይደለም እናስተምረው ተአምር ለመስራት። ትምህርት ቤቱ ጥሩ የሚሆነው አንዱና ዋናው ነገር ወላጆች የምናስከፍላቸውን ገንዘብ እየሰበሰብን በቂ ግብአት እያቀረብን ለአስተማሪዎች በቂ ደሞዝ እየከፈል ኳሊፋይድ የሆኑ አስተማሪዎች እየቀጠር ስለምንሄድ ነው። ሌላ ትርጉም የለውም። ስለዚህ ወላጆቹም አልገባቸውም እንጂ ቀንሱልን ወይም ደግሞ አትጨምሩ ካሉ እኮ ምንድን ማለት ነው? ለልጆቻቸው ግብአት አታቅርቡ ማለት እኮ ነው። ለልጆቻችን ብቁ የሆነ አስተማሪ አትቅጠሩ ማለት እኮ ነው። ስለዚህ ይህማ ምን ልዩነት አለው? ለምንስ አንድ ብር ይከፍላል አንድ ሰው? ልጁ የተሻለ ነገር ካላገኘ፣ ልጁ የተሻለ እውቀት ካላገኘ ለምን ይከፍላል?
እንኳን በሺዎች የሚቆጠሩ ብር መናስከፍለው 10 ብር መክፈል የለበት። እኛ ግን ከወላጆች ተቀብለን ለልጆቻቸው ግብአት ነው። አዎ እሱ ብቻ አይደለም ትርፍም እንፈልጋለን ነጋዴዎች ነን። እዚህ ላይ ደግሞ ግልጽ መሆን ያለበት ትምህርት ንግድ አይደለም የሚሉ ሰዎች ብዙ ናቸው። እኔ በጣም ያስቀኛል። ከየት አመጡት ይሄ? ከመሬት እያነሳን እኮ ራሳችን ህግ አውጪ መሆን እንኳን አንችልም። ህግ አውጪው ነጋዴ ነው ያለው ነጋዴ ነው። ህግ አውጪው ነጋዴ አይደለም ካለ ነጋዴ አይደለም። እኛ ነጋዴዎች ነን። በህጉ የግል ትምህርት ቤት ስራ ንግድ ነው ተብሎ ተደንግጓል። ነጋዴዎችም በመሆናችን የገቢዎች ከንግድ አካሉ የንግድ ፍቃድ እናወጣለን፣ ቲን ናምበር እናወጣለን፣ የንግድ ምዝገባ እናወጣለን። ነጋዴዎች መሆናችን ስለሚያቀደሙ ሀገር ውስጥ ገቢ በየአመቱ ያሳደደ ግብር ያስከፍለናል። መልካም። እንግዲህ የባለስልጣን መስሪያ ቤቱ ምንድነው የቁጥጥር ባለስልጣን መስሪያ ቤቱ አድማጮቻችን እያልን ያለው የአዲስ አበባ ከተማ የጥራትና ትምህርት ጥራት ቁጥጥር ባለስልጣን መስሪያ ቤት አለ። ባለፈውም እዚህ አቅርበናቸው የእነሱ የሚሰጡት ሀሳብ አለ። በአጠቃላይ በነገራችን ላይ እነሱንም ሐሙስ ዕለት ጊዜ ከፈቀደልን ቀጠሮ ይዘናል። መጥተው እነሱም ሀሳባቸውን ይሰጡበታል። በአጠቃላይ ግን እነሱ በቀደም ባለሆነ እያደራደርን ነው የሚለውን የክፍያ ሳይሆን እንትን እያልን ያለ ነው፣ ድርድር ነው አሁን እየተከናወነ ያለ ነው። አደራደርን እንጂ ሌላ እንትን ውስጥ አልገባንም የሚል ሀሳብ ያነሳሉ። ይሄ እንግዲህ ምንድን ነው አልሸሹም ዞሮ አሉ አይነት ነገር ነው። በመመሪያቸው እኮ በደንባቸው እኮ በግልጽ አውጥተውታል። ማስመዝገቢያ ከወርሃዊ ክፍያ 1/4 በላይ እንዳትሄዱ፣ እንዳታስከፍሉ፣ ይሄ ክልከላ ነው። አምና የጨመራችሁ ትምህርት ቤቶች ዘንድሮ በምንም አይነት 5 ሳንቲም እንዳትጨምሩ፣ ይሄ ክልከላ ነው። በጠራራ ፀሐይ በሰነዳቸው በመመሪያቸው ከልክለው ሲያበቁ እንደገና ዞር ብለው እኛ እኮ አልከለከልንም ቢሉ ይሄ እኮ ይሄ ምን ያሳያል? ከመጀመሪያውኑም ህጋዊ ድጋፍ የሌላቸው መሆኑ እያወቁ የሰሩት ስራ ነው ማለት ነው። ቢያምኑበትና ህጋዊ ስራ ነው የሰራ ነው ካሉ ህጉን ይዘው ነው መቅረብ። አዎ እኛ እኮ ወደን አይደለም፣ ይህ ህግ ያስገድደናል፣ ይህ እንድናደርግ ያስገድደናል ማለት ነበረባቸው። አይሉም ግን የለም ህጉ። መልካም። እንግዲህ ይሄ በነገራችን ላይ በህግ የተያዘም ጉዳይ ስለሆነ መጨረሻው ምን ላይ እንደደረሰ ገና ነው፣ በሂደት ላይ ነው ያለው። ወደዛ በህግ በሄድንበት ምን እንዳሉ ወደ ዝርዝር መግባት አልፈልግም፣ ምክንያቱም ፍርድ ቤቱ በያዝ ማድረግ አልፈልግም። ፍርድ ቤቱ በራሱ አነሳሽነት በራሱ ኃላፊነት የክሳችን መልሳቸው የቃል ክርክር የሚደረግ ይሆናል። እነዚህ ሁሉ ደምሮና ቀምሮ ካለው ህግ ጋር አገናዝቦ የሚሰጠው ውሳኔ ይኖራል። እሱን ወደፊት ከውሳኔው በኋላ ሀሳብ የምንሰጥበት ይሆናል፣ የፍርድ ቤት ጉዳይ ስላለው ማለት ነው። ሌላው ግን ከዚህ ጋር አያይዘን ወደ ጥያቄያችን ስንገባ በነጻ የቀረበ ትምህርት መኖሩን እየታወቀ የግል ትምህርት ቤት ብዙ ገንዘብ ያስከፍላል ብሎ ለምን ያማርራል? ለምን ክፍያውን ተጨመረ ብለው ይናገራሉ? ወይም ደግሞ መክፈል የፈለገና የቻለ ሰው ነው የሚከፍላቸው እንጂ በግዴታ አንቀው አያስከፍሉም የሚሉ ወገኖች አሉ። ትክክል ነው። ይህንን ሀሳብ እንዴት ይረዱታል? ትክክል ነው። እኛ እኮ አስገድደን አናመጣም። እኛ አገልግሎታችን ነው የምናቀርበው። ይኸውና ይህ አገልግሎት እየሰጠው ነው፣ ጥሩ ትምህርት እየሰጠው ነው ለህብረተሰቡ። ከመረጣቸው ልጆቻቸው አምጡ ነው። ወላጆች ደግሞ ዋዛ አይደሉም እኮ። ከአንድ ትምህርት ቤት ወደ ሌላ ትምህርት ቤት ተዟዙረው አይተው አጥንተው መጥተው ይሄ ትምህርት ቤት ይሻለኛል ብለው ልጆቻቸው አንዱ ትምህርት ቤት ጋር ሄደው ያስመዘግባሉ፣ ዋጋውም እያወቁት ማለት ነው። ስለዚህ ይህንን በዚያው ወይ እኛ እኮ ስንጨምር ስንት ጭንቅ እንዳለው ወላጆችም ተቆጣጣሪውም የሚያውቅ አይመስለኝም። አንደኛ ያስተማርናቸው ልጆች በክፍያ ብዛት ወጥተው እንዳይሄዱ እንጨነቃለን። እነሱ እንዴት እናስቀራቸው? ምን ያህል ፐርሰንት ብንጨምር ነው ሊቀሩ የሚችሉ ነው ጭንቁ። ሁለተኛ ደግሞ እኔ ይህን ያህል ፐርሰንት አያዋጣኝም ብዬ ብጨምር፣ ጎረቤት ያለ ትምህርት ቤት ደግሞ ከዛ ትንሽ ባነሰ ብጨምር ልጆቼ ወደዛ ይሄዳሉ ብለን ደግሞ ቢዝነስ ነውና ውድድር ነውና እንጨነቃለን። በዚህ ሁሉ ጭንቅ አልፈን ነው የምንጨምረው። ስለዚህ ጨመረ ሲባል መጀመሪያ እንዲያውም በጣም እኔ የሚያሳዝነኝ ገንዘብ በዛ የሚል ካልሆነ በስተቀር ገንዘቡስ በዝተዋል የት እየዋለ ነው? ልጆቻችን ምን እየተጠቀሙ ነው? ትምህርት ቤት ምን ያህል እያደገ ነው? ጥራቱ ምን ያህል ላይ ይሰራሉ ብሎ የሚጠይቅ ሰው የለም። በቃ የግል ትምህርት ቤት አስገባ ከተባለ በቃ ምሁር ሆነ ማለት ነው። አይደለም አይደለም።
سلزي الزاب انديوم اني اهون بيهون ولا جيش يسمو يليهون يشلال ادوائز ما رقاشو انستانيان كفلو كفتانيان كفلو لجوش اشتو غن يتمارو نووي باقواو لازمهرت يميا بقا قبعث يقرب الله اشتو نووي كواليفايد بهونا سماري ويش يتمارو نووي ايهن ماتنا تلباشو على بلزيا ሁለት ሺህ ነበረው ክፍያ 500 ብታረጋው ካልተማሩ ልጆቹ ዞሮ ዞሮ ወላይ ተጎጂ ነው የሚሆነው መልካም ይሄ ማውቀል አዎ ወደ ቀጣይ ወደ ማነሳው የጥያቄ ሐሳብ ነው የተሻገሩልኝ አድማጮቻችን እየተከታተላችሁ የምትገኙት አዋሽ ኤፍኤም 90.7 ላይ ያልተደበት የትምርት ዝግጅት ነው ባልተደበት መንገድ ይሄድን አዳዲስ ሐሳቦችን ያነሳን የትምርት ስርዓታችንን አንድ ተጠር ከመጨመር ያገራችን የትምርት ስርዓት እንዲሻሻል እንዲለወጥ አገራችን እንድታድግ የበኩላችንን ጥረት ያደረግን እንገኛለን ፕሮግራማችንን ስፖንሰር በማድረግ አግዙን ብለን ጥሪና ቀርባለን እንግዲህ በያነሳን የምንገኘው አቶ አበራ ጣሰው ጋራ ነው የተነጋገርን የምንገኘው የግል ትምህርት ቤቶች ያሰሩዎች ማህበር ፕሬዝዳንት ናቸው በኢትዮጵያም በአዲስ አበባም ሁለቱንም ይዘው እየሰሩ ይገኛሉ ስለዚህ አካባቢ ላይ ስላለው አንዳንድ ነገሮች ያነሳሳን እንገኛለን ከዚህ ጋር ተያይዞ አሁን ካነሱት ከትምርት ጥራት ጋራ በተገናኘ ከግል ትምርት ቤቶች ጋር ነው የተነጋገርን የምንገኘውና ወላጆች ልጆቻቸውን የግል ትምርት ቤት እየከፈሉ የሚያስተምሩ ጥራት ያለው ትምርት ለማግኘት ቢሆንም በሚባለው ልክ በጥራት ያስተማሩ አይደለም ብለው የሚወቀሱ በአንዳንድ ሁኔታዎች አሉ። ለዚህ እንደማሳያ የሚጠቀሰው ደግሞ ፈተና ተኮር ናቸው ለምሳሌ ፈተና አንደኛ ፈተና ተኮር ናቸው ሁለተኛ እንግሊዝኛ ቋንቋ ችሎታን እንጂ እውቀት ክሎትና አመለካከትን ከፍተኛ ጉድለት አለበት የርሱ ሐሳብ በዚህ ላይ ምንድነው ይሄንን ለማብራራት በደንብ እንዲመልሱልን የዚህ የፈተና ተኮር ናቸው የሚባለውን ሐሳብ ለማጠናከር ልጆች የግል ትምህርት ቤት ላይ የሚያስተምሩ ልጆች ፈተናቸውን ቀድሞ ይሰጣቸዋል ለምሳሌ ወርክሺት በሚባል ይሰጣቸውና ያንኑ ፈተና ባለሀብት ተመልሶ እንዲፈተኑ ያደርጋል ይሄንን ከዛው አካባቢ የሚወጡ መምህራንም አንዳንድ ሰዎችም ይሄንን ያነሳሉና ይሄ ደግሞ ከትምርት ጥራቱ ጋራ እነሱን ተወዳጅና ተመራጭ ያደረጋቸው ፈተና ተኮር ናቸው ይባላል ሁለተኛው ደግሞ እውቀት አመለካከት ክሎት ላይ ሳይሆን የእንግሊዘኛ እውቀትን መሰረት ያደረጉ ናቸው የግል ትምህርት ቤቶች ብሎ የሚያነሱ ወገኖች አሉ። ለዚህ ምን ይላሉ? ይሄ ነገር አንድ መልስ የሚያስፈልገው አይደለም እኔ እንደመሰለኝ 1500 በላይ ትምህርት ቤቶች አሉ የግል በቁጥራቸው ልክ የተለያየ አሰራር ሊኖራቸው ይችላል። በዋናነት ግን ተማሪዎች እድሜያቸው ልክ እየተፈተኑ የሚኖሩ አይደለም። ተማሪዎች እድሜያቸው ልክ እየተፈተኑ ሳይሆን ከትምህርት ቤት ባገኙት ውቀት መሰረት ውቀታቸው ተጠቅመው ነው ወደ ስራ የሚገቡት። ስለዚህ ይሄ ስም ማጥፋት ካልሆነ በስተቀር ጥሩ ይሄ እኮ ለአንድ ማስረጃ እኮ አለ። እኔ 7ኛ 5ኛ 6ኛ ነገም ፈተናቸው ፈተና ዛሬ በወርክሺት ሰጥቼ ከሆነ ውጤቱ ያመጡት 8ኛ ክፍል ሲሄዱ 6ኛ ክፍል ሲሄዱ ማን ወርክሺት ሊሰጣቸው ከየት ነው ቶሊ ፈተኑት? አታበራ 12ኛ ማትሪክስ ይሄዱ ማን ሰጥቷቸው ሊፈራ? አዎ ይቅርታና እዚህ ጋር እኔ በግሌ ያናገርኩት ኦፊሻሊ ለርሶ መናገሮት ነገር ይኖራል ኦፍስ እንሆን በተጨባጭ እንደዚህ አይነት ትምርት ቤት እንዳለ አንድ መምህር ከዛው ትምርት ቤት በርካታ ብራንቾች አሉት ትምርት ቤት ይሄንን እንደሚያደርግ ነገሮኛል እዛው የሚያስተምር መምህር አሉ ማለት ነው። ግድ ለምን መሰለ አሁን ስለ ግል ትምርት ቤት ስለ ኢትዮጵያም ስለ አዲስ አበባም ነው ያወራን ያለው። ጀነራሉ ነው እንጂ ዘን ሄድ ያለብን ኤክሰፕሽኑ ይዘን ሄድ አንችልም ሊሆን ይችላል የለም ብለህ ለመደብ ግብቷል አቅም የሌለው ፖፑላሪቲ እንዲያገኝ እንዲ ባረግ ወላጆች መጥልኛል ብሎ የሚያስብ ትንንሽ ትምህርት ቤቶች ካሉ ሊሆን ይችላል የለም ብያል ለመደብ ግን ጀነራሊ ነው የምናየው ባብዛኛዎች ምን እየሰሩ ነው ባብዛኛዎች እኮ ተምረው እኮ 8ኛም 100% የሚያሳልፉት ወርክሺት ሰጥተው ነው እና መንግስትም ራሱ ከኛ ጋር እየተባበረ ነው የሚፈተኑ ፈተና አስቀድሞ አውጥቶ ይሰጣናልና ወርክሺት እንሰራለን ማለት ነው። 12ኛ ይሄን ሁሉ ውጤት የሚገኘው ወርክሺት ተሰጥቶ ነው። አንዳንዴ እኮ ወደኛም ከመምጣቱ በፊት እናንተ እንደ ባለሙያዎች እንደ ጋዜጠኞች ይሄ ሊሆን ይችላል ወይ ብላችሁ ልታስቡት ይገባል። አንድ ምሳሌ ልንገርህ። ባለፈው አንድ ስብሰባ ላይ ስማቸው መጥቀስ አልፈልግም አንድ ከፍተኛ የመንግስት ባለስልጣን
من آلوني استی مهبرو پریزیدنت سمت بیتوچی ماتریکس تاسفتنو گبویه کفلاچو وقتی اندیا متو تارگالاچی بالالیه اندیت نمیایو تالوی بات آمی میگرم نگر نویه اندی اینجا کوتا ماریوچ اسکاس راهو تیان نستم راله نیجی گبیاچی نوسته ایفتنو یه اینجا سماریوچ ایفتنو یه اینجا سماریوچ های کوتا تارو یه میفتنو از بگ منگست مرت بیت یه میفتنو آچو منگست اسماریوچ یه میکوتا تارو آچو یه منگست اینسپکشن توگاه داریوچ اینجا ایدر رگم نمینلو تدرگو کهونگین یال کوچونو تدرگو کهونگین تا ایاب یوش نانته نیچو گبوم تصد تو کهونه لن نانته صورت نیچنو علت کوتا تراچون مالاتنو نیال کوچو سلزی اندان رو ایاک یو کمین نساتو بفیت لیک اریمی کپاونو یه مهون زنبلو بون میگناینو میگناینو اوکی سلزی کزی که ከጥራት ጋር በተገናኘ ነው ሶ እንዳጠቃላይ የሁሉንም ሊወከል አይችልም ይኖራሉ አሁን እኔ ቀደም እንዳነሳውሎት እንደዚህ አይነት ነገሮች አሉ። ይሄ እንግሊዘኛ ተኮር ናቸው የሚለውንስ እንዴት ይመለሱታል? ቀደም አንተ ስትናገር እንዲያውም ግር ብሎኛል እንግሊዘኛ ወቀት ብለህ ደጋግምካት እንግሊዘኛ ወቀት አይደለም። እንግሊዘኛ ወቀት አይደለም። አማርኛም ወቀት አይደለም። እኔ ቋንቋ ወቀት አይደለም። ግን ወቀትን መታሰላልፍበት ኮንቬይ መታረግበት መሳሪያ ነው። እንግሊዝኛ ማወቃቸው ጥሩ ነው። ግን ወቀት አይደለም። ዋና ነገሩ አንድ ተማሪ ሌሎች ቤዚክ ነው እንትኖች ትምርቶች ካላወቀ የሳይንስ ተማሪ ከሆነ ባዮሎጂ ፊዚክስ ኬሚስትሪ ካላወቀ የሶሻል ሳይንስ ተማሪ ከሆነ ጂኦግራፊ ሂስትሪ ኢኮኖሚክስ ካላወቀ እንግሊዝኛ በማወቅ ብቻ የትም አይደርስም። ይህ ማይደርስ ዩኒቨርሲቲም ኮሌጅ ጋር አይችልም እኮ እንግሊዝኛ ስላወቀ እንዴ የኬንያ ሊስትሮ እኮ እንግሊዝኛ ጣርቶ ያቃል ግን ወቀተኛ ነው ማለት ነው ተፈትኖ ያልፋል ኦኬ የደብረ ብርሃን እረኛ እኮ አማርኛ ፐርፌክት ነው ግን ወቀት አለው ማለት ነው ያልፋል አያልፍም አዎ እኔ ለማለት የፈለኩት ምንድነው የግል ትምህርት ቤቶች ላይ እንግሊዘኛ የታወቀ ነው የትኛውም ቋንቋ ለአንድ ነገር መሸጋገሪያ ሐሳብን የሚገለጽበት እንጂ የውቀት መለኪያና መስፈርት ሊሆን አይችልም። አዎ ነገር ግን የግል ትምህርት ቤቶች በአብዛኛው ትኩረት አድርገው የሚሰሩት እንግሊዘኛን ለማስቻልና እንግሊዘኛን ለማናገር እንጂ ቀድሜ ነገር ዕውቀት አመለካከት ላይ እየሰሩ አይደለም። ይሄ በግል ትምህርት ቤቶች ላይ ነው። ይሄኛው በተመሳሳይ እርሶን አግኝቼ እንንጠየቅኩ እንጂ ይሄ ችግር የውቀት ያመለካከት ችግር የግል ትምህርት ቤቶች ላይ ብቻ አይደለም ያለው የመንግስት ትምህርት ቤቶች ላይም በሰፊው የሚስተዋል ችግር ነው። ነገር ግን እንደ ግል ትምህርት ቤት ይሄንን እንደማሳያን አመለካከት ስንል ለምሳሌ ምን እየሰራችሁ ነው ብለን እናስተካክለው ጥያቄውን ችግር የለው። ከግል ትምህርት ቤቶች ጋር በተገናኘ የስነ ምግባር ችግሮች አንዳንድ ለጆሮም ለምናምንም የማይመጥኑ ለሚዲያም የማይመጥኑ ነገሮች አሉ። በቅርብ እርሶ እንደሚያቁት ከአንድ ትምህርት ቤት ጋራ የሆነ ይሄንን ኦፊሻል ምናረጋው ጉዳይ አይደለም እንግዲህ ሲጠናቀቅ ምናምን እንነጋገረው ነው። እንደሱ አይነት ጉዳዮች የስነ ምግባር ግድፈቶች በግል ትምህርት ቤቶች ላይ እየተከናወነ ነው የሚሉ ሐሳቦች አሉና አጠቃላይ የዚህ የትምህርት ስርዓቱ ላይ በተመለከተ ምን ያደረጋችሁ ይሄንን ለማስተካከል ይሄንን እንዲያውም የግል ትምህርት ቤቶች ላይ ነው አሁን ስነ ምግባር እየተጠበቀ ያለው። እንግዲህ አንዲስ ከተማው ሰኔ ያለችን አዲስ አበባ ያሆን ያለንባት የመንግስቱም የግሉም የሁሉ የብዙ ትምህርት ቤቶች ብዙ አይነት ትምህርት ቤቶች አሉ። የግል ትምህርት ወላጆች አንደኛው ወደ ግል ትምህርት ቤቶች ልጆቻቸው የሚያመጡት ትምህርት እንዲቀስሙላቸው ብቻ አይደለም መጥፎ ባህሪ ከመጥፎ ባህሪ ድርጊት እንዲላቀቁ ቁጥጥር እንዲደረግባቸው በባህሪ ታንጸው እንዲያድጉላቸው ትልቁ የወላጆች ጭንቅ አሁን እሱ ነው። ይነግሩሃል እናቶች እንዲያው ልጄ አንድ ነገር እንዳትሆን ቢብየኑ ያመጣሁት ይላሉ። የግል ትምህርት ቤት ለቢዝነሱ ሲል ለቢዝነሱ ጻድቃን ሆኖ አይደለም ለቢዝነሱ ሲል ስነ ምግባራቸው ተጠብቆ እንዲሄድ ውቀት እንዲያገኙ ይጥራል። አለበለዚያ እኮ የትምህርት ስራ እኮ ቢዝነሱ ሊቀጥል የሚችለው በእነዚህ ሁኔታ ነው እንጂ እነዚህ ካልተሰሩ እኮ ለምን ወላጅ ወደዛ ያመጣል? መጥፎ ነገር የሚሰራ ከሆነ
ልጁ አምጥቶ ለችግር ያደርጋል ወላጅ ትልቁ የባህሪ ቀረጻ ላይ ነው እኛ ምን ሰራው እንቆጣጣራለን አሁን እንግዲህ ዘመኑ ታቀዋለ የድራግ ዘመን ነው የብዙ ነገር ዘመን ነው የሴክሹዋል እንትና ይደረጋል ብዙ ነገር ነው ከነዚህ ሁሉ ተጠንቅቀ ወላጆች እዚህ ትምርት ቤት ልጆቻችን ከሄዱ ችግር አይገጥማቸውም ባህሪያቸው አይለወጥም ብሎ ማመን አለባቸው ቢዝነሳችን እንዲያብብ ከሆነ አለበለዚያ ልክ በኋላ መጥተን በሩ እንደቆለፍ ነው አይነት ነው ማለት ነው መልካም በነገራችን ላይ የ ከዚህ ጋር በተገናኘ እንደነ መልካም ተሞክሮም የመንግስት አካላትም የመንግስት ትምህርት ቤቶችም ፐርሰናሊ እኔ ከግል ትምህርት ቤቶች እንዲወሰዱ መፈልጋቸው ማህበረሰቡም እንዲወስድ የሚፈልጋቸው ነገሮች አሉ። ለምሳሌ ከበር ላይ በኃላፊነት ከመስጠት በተለይ ከቅድመ መደበኛ እስከ 3 4 6 ድረስ ያሉ ልጆችን ወላጆቻቸው መተው ነው ከግል ትምህርት ቤቶች በብዛት የሚረከሩ የሚረ አንዳንዶቹ እንደውም እስከ 12 ያክፍልም ያሉትም ከወላጆች ጋራ ኮሙኒኬሽን አለ ባለ ወላጅ መተው ነው የሚረከባቸውና ይሄ ከግል ትምህርት ቤቶች እንደ መልካም ተመክሮ የሚወሰድ ቢሆን መልካም ነው በያስባለው በዚያ አጋጣሚ ለሚመለከተው የመንግስት ምክንያቱም ከከተባል በጣም ብዙ ስጋቶች ስላሉ ማለት ነው በጣም ብዙ አስቸጋሪ ነገሮች አሉ። ለምሳሌ ሩቅ አካባቢ የሚያስተምሩ ልጆቻቸውን ወደ መንግስት ትምህርት ቤት እንዳይሄዱ በአቅማነስ ምክንያት አንደኛው ችግራቸው ልጆቻቸውን በባለቤትነት ተረክቦ ሲወጡና ሲቀበሉ እንደዚህ አይነት ስርዓት ቢዘረጋ መንግስት አካባቢ ላይም የተሻለ ይሆናል ብለን እናስባለን። ኤንኤስ ለየተነሱ ሐሳቦችን በዚህ እንረዳቸውና ሌላኛው ጥያቄያችን እንግዲህ ነው የአዲስ አበባ ውስጥ ከ1512 ትምህርት ቤቶች በላይ እንዳሉ ያው ይታወቃል። 811 ቅድመ መደበኛ 557 አንደኛ ደረጃ 142 ሁለተኛ ደረጃ ትምህርት ቤቶች አሉ። ሁለተኛ ደረጃ ትምህርት ቤቶች አሉ። የአዲስ አበባ ከተማ ትምህርትና ስልጠና ጥራት ቁጥጥር ባለስልጣን ባወጣው ባለፈውም እኛ ባነጋገርናቸው በነበረው ቆይታ ላይ የነገሩን ነገር አለ። 7 ትምህርት ቤቶች ደረጃ 1 ማለትም ከደረጃ በታች ናቸው ብሎ አውጥቷል። 1108ቱ ደግሞ ደረጃቸውን በማሻሻል ላይ ይገኛሉ ብሏል። 721ዱ ያሻሻሉ ናቸው። አንድ ትምህርት ቤት ብቻ ከፍተኛ ደረጃ ላይ የሚገኝ መሆኑን ገልጸዋል። ይሄ እናንተን ይገልጻሉ ወይ? የዚህ ደረጃ ወጣት እናንተን ይገልጻሉ ወይ? የሚል ጥያቄ ነው የሚሆነው። አይ ዶንት ኖ እንግዲህ ተቆጣጣሪው ባለስልጣን ደረጃ ለማውጣት ለመገምገም ፍቃድ ለመሰረዝ ስልጣን የተሰጠው ስለሆነ በሱ ቦታ ገብተን ይሄ ትክክል ነው ትክክል አይደለም ምን ነው አውቶራይዝ የተደረገው ስልጣን የተሰጠው ለሱ ስለሆነ በተሰጠው ስልጣን ቢሰራ ክፋት የለውም። ለነገሩ ግን እነዚህ ከደረጃ በታች የተባሉት ትምህርት ቤቶች ደረጃቸው ያሻሽላሉ ብሎ ተብሎ አይጠበቅም። ደረጃ ለማሻሻል ምን ያስፈልጋል ነው። ደረጃ ለማሻሻል ስታንዳርድ አለ። ስታንዳርዱ ሚት ማድረግ አለባቸው። ስታንዳርዱ ስታየው ብር ተቆልሎ ነው ያለው እዛ ስታንዳርድ ላይ። ከየት ያምጡት እነዚህ ሰዎች? በአንድ በኩል ዋጋ እንዳይጨምሩ አትጨምሩ ተባሉ። አብዛኛው ትምህርት ቤቶች የቤት ክራይ ተከራይተው ነው የሚሰሩ ዋጋ እንዳይጨምሩ ተባለ። በሌላ በኩል ደግሞ ዞር ብሎ ደግሞ በጓሮ በር ገብተው ደግሞ ይሄ ማሟላት ነበረብህ ይሄ ለህም ዜሮ ሰጥቻለሁ ይሄ ያሉ ደረጃቸውን ያቀጭጫቸዋል። ምን እንዴት ነው የሚሆነው? እንዴት ነው የሚገናኘው? ይሄ ህጉ በሰጣቸው ስልጣን መሰረት ነፃነታቸው ተጠብቆ ለግብአታቸው የሚሆን ገንዘብ ዋጋ አስከፍለው ደረጃቸውን እንዳያሻሽሉ አታሻሽሉ አምና ጨምርሃል ዘንድሮ አትጨምርም ተባለ። በሌላ በኩልም ደረጃ የለም ይሄን ደረጃ የማንዴት ይምጣ ከየት ላምጣው? የገቢ ምንጭ ኮላጆች ናቸው። ኮላጆቹም ገንዘብ አሰብስባላችሁኝ ምን ልሆን ቢል መልስ የለም። ምንድነው የሚደረገው? ዚላይ ነው ይሄ በተዛዋሪ መልክ እኛ እንዲያውም ለተቆጣጣሪ ባለስልጣኖች ያልናቸው ምንድነው? አይ ግልጽ አርጋችሁ ንገሩን። ምናልባትም አልተፈለግን እንደሆነ እንወቀው። ይሄ ግን ውሃውም የለም በቅሏም አልጠጣችም የሚባል አይነት ነገር ነው።
ገንዘብ አትጨምሩ ስታንዳርድ አላማላችሁ ደሞ በዚህ መሄድ አትችሉም እንዘጋቸዋለን ከሆነ ኢንዳይሬክትሊ አታስፈልጉም ይያላችሁ ነው እኛ የመንግስት ሸክም ነው ተሸክመን ያለነው ይሄንን ሰራተኛ ቀጥረን ይሄንን ተማሪ ተቀብለን ስንሰራ ለታገዙን ነው የሚገባው አግዙን ማለት ገንዘብ ስጡን ማለት አይደለም ቢያንስ ችግራችን ተረድተው እንዴት ሊፈታ እንደሚችል ከኛ ጋር ተመካክረው ለዋናው መንግስት ማቅረበው ያሶስቱንልን ይገባል እዚህ ጋር እንደ ማህበር እንግዲህ የግላ ሰሪዎች ትምርት ቤቶች አሰሪዎች ማህበር ነው ማህበሩ እንግዲህ በዋናነት የተቋቋመበት አላማ ባለፈው አንስተናልና እንደዚህ አይነት ችግሮችን ፌስ ለማድረግ ወይም ደግሞ ለመታገል ወይም ደግሞ የዚህ አሳሪ የምትሉትን ያስራር ህግ ለማሻሻል ወይም ደግሞ እንዲሻሻል ለማድረግ እንደ ማህበር ምንድነው ያደረጋችሁ ያላችሁት በተጨማሪ ደግሞ ከዚህ ጋራ ምን ያህልስ ለምሳሌ የማህበራት እንግዲህ ከአሰሪው መስራቤት ጋራ ምን ያህል በቅርበት እየሰራችሁ ነው ምክንያቱም እንደዚህ አይነት አዋጆች መመሪያዎች ደንቦች ምናምን ሲወጡ ይሄ አሰራር እናንተስ ምን ያህል ተሳተፉበት አላችሁ ነው ምን ያህል እናንተ ያሳተፋችኋል ምክንያቱም እንደ ማህበር ትልቅ ሴክተር እንደሚመራካል እናንተን ያሳተፋችኋል ወይ የሚል ጥያቄ ነው አይ እኔ እንግዲህ ይሄ መልሴ አጭር ነው ለዚህ አያሳተፉንም እኛ እንዲያውም ራሳችን ይሄድ ይሄ ችግር አለብን ይላል ለሚመለከታቸው ሁሉ ችግራችን አስረድተናል ማህበራዊ ጉዳይ አስቸጋሪ መክሰናል ለገቢዎች ጠይቀናል ለመሬት ለአዲስ አበባ መስተዳድር ጠይቀናል እስከ ጠቅላይ ሚኒስትሩ ድረስ ችግራችን ዘርግተናል ስንዘረጋ ደግሞ ወሬ ብቻ እንዳይሆን ብለን ገንዘብ ከፍለን ትልቅ ጥናት በትክክለኛ ባለሙያዎች አስጠንተን የግል ትምህርት ቤቶች ተግዳሮቶች በሚል ርዕስ አስጠንተን በተጨባጭ ከነ ጥናቱ ሰጠናል ምንም መልስ የለም አንድ አልፎ አልፎ አንዳንድ ስብሰባ ይጠሩናል ግን በሚፈልገው ልክ አይደለም እኛ ኮሳኞች አይደለንም የመወሰን ስልጣኑ የነሱ ነው ወይ የትምህርት ቢሮ ነው ወይ ተዋጣሪ ባለ ስልጣኑ ነው እኛ የመወሰን ስልጣን እንደሌለን ከመጀመሪያው ስለምናቀው የምንለው ምንድነው ግብአት እንዲሆናችሁ መሬት ላይ ያለው ችግርን አስረዳ ችግሩ ካስረዳን በኋላ ካመናችሁበት እሱን መሰረት አድርጋችሁ ሰራላችሁ ካላመናችሁበት ሪጀክት አድርጉታላችሁ እሱም ስልጣናችሁ ነው ግን ቢያንስ መሬት ላይ ያለው ሀቅ ምን ይመስላል የሚለው ነገር አዳምጡን እንላለን የሚያዳምጠን የለም መልካም ለምሳሌ ሌላኛው ከግል ትምህርት ቤቶች ጋር በተገናኘ ቀደምም እንዳነሳሁት አለቆቻችን ብዙ ናቸው ለምሳሌ ንግድ ቢሮ አለ ትምህርት ቢሮ አለ አሰሪ ሰራተኛው ቁጥጥር ባለስልጣኑ አለ የሚሉ ሐሳቦች አሉ ይሄ ደግሞ ለአንድ እንደ ትምህርት ባለሙያም የትምህርት ስርዓት ከፖለቲካ አሳሰብና ከእንደዚያ ራሱን ችሎ መመራት አለበት ኦቶኖመስ መሆን አለበት ብለን እናምናለን አሁን ትምህርት ሚኒስቴር እንደጀመረው አይነት ነገር ዩኒቨርሲቲዎችን በአጠቃላይ ስርዓቱ የትምህርት ስርዓቱ ከሲቪል ሰርቪስ አሰራሩ ወጥቶ ራሱን ችሎ መመራት አለበት የሚል የዓለምም ተሞክሮ ነው በተለያዩ የመንግስት መዋቅር ውስጥ ያሉ በአመራሩ ላይ ኢንተርፌር እንዳያደርጉ እንትን ይባል እርሶ የሚሰጡት እንደ ትምህርት አካልን እንደሚመራና እንደ ትምህርት ቤት ውስጥ ስርዓት ውስጥ እንዳለ አካል ምን ይመክራሉ ወይም ደግሞ ምን ሐሳብ አሉት አይ እኔ ግድ ኦቶኖመስ ይሁን አልልም ምክንያቱም መዛ ደረጃ ስለርሰናል ወይ የትምህርት ዘርፍ ለብቻ ኦቶኖመስ ከሆነ የሌላ ዘርፍም ኦቶኖመስ ለሆን ሊል ነው ስለዚህ ስካተር ሊሆን አሰራር ሊመጣ ነው ያለው ስራም ቢቀጥል የንግድ ቢሮ የሚሰራው ስራ እኮ የታወቀ ነው የንግድ ፍቃድ መስጠት ወይ መከልከል ነው በህግ መሰረት ችግር የለውም የሀገር ውስጥ ገቢ አትርፋል ይሄን ያህልና ይሄን ያህል ለመክፈል ህግ ያስገድዳል ክፈል ነው እንከፍላለን ችግር የለው የትምህርት ቢሮም ይሄን የሰራ ይሄን ነውና በዚህ ይሄን መስራት አለበት ጥሩ ሬጉላተሩ እኛ ያልነ ያለ ነው በህግ በተሰጣቸው ስልጣን ይምሩን ከዛ ግን የወጣ አንድ ባለ ስልጣናት ግን ራሳቸው እንደ ህግ እየቆጠሩ
በህግ የሌለ ነገር እየፈጠሩ ችግር እየፈጠሩብናል ነው እንጂ በወጣው ህግ ማን እንገዛለን? መጀመሪያም ኢንቨስት እናደርግ ስራ ስንጀምር ያገሪስቱ ህጎች አሁን ያሉ ህጎች ያሰሩናል ብለን ነው የገባነው። እኛ አሁንም ይያልን ያለ ነው ኦቶኖመስ ነው ይሄ ህግ አይንካን ይሄ ህግ አይንካን ሳይሆን ህጉ ይተግበር ነው ህጉ ይተግበር ነው የሌለ ነገር ግን አይምጣብን ነው ህጋውጪው ያላወጣውን ህግ በመመሪያ በምናምን በቀላጤ የተባለ መሰረ እንዴ ህጎች ራሳቸው እኮ ወረድ ተዋረዳላችሁ ከኮንስቲቱሽኑ ጀምሮ አዋጅ ይመጣል ደንብ ይመጣል መመሪያ ይመጣልና አወጣጣቸውም ስርዓት አለው ዝም ብለህ እንደ ዳፈዱቦ እየቆረስክ በፈለከው መጣን ለፈለከው ስምታድለው አይደለም ይሄ ነው ያልን ያለን ህጉ ይከበርልን ነው መልካም ሌላኛው እንግዲህ ከዚህ ከአሰሪው ማህበር ጋራ በተገናኘ የግል ትምህርት ቤቶች በውስጡ ሰራተኞች አሉት መምህራኖች አሉት እና አንዳንድ በመምህራን በአጠቃላይ በትምህርት ስርዓቱ ዙሪያ ላይ ባሉ መምህራን ዙሪያ ላይ የአሰሪዎች ማህበሩ የመብቶቻችንን በተሟላ ደረጃ አንዳንድ ባለሀብቶች ኤክሰፕሽናል ነው አንዳንድ ባለሀብቶች በተሟላ በሚባለው ልክ መብቶቻችንን አያከብሩም ብዙ ችግሮች አሉብን እንዳጠቃላይ እንደ ሀገርም የግል ትምህርት ቤቶች መምህራን ከሌሎች ከመንግስት መምህራን ጋር በሚወጡ እንትኖች አንታይም የሚሉ ሀሳቦችንም ያነሳሉ ለዚህ እንደ አሰሪ ማህበር ፕሬዝዳንትነቶ መብቶቻችን ምንድን ነው በየግል ትምህርት ቤቶች የሚገጥማቸው ነው በየግል ትምህርት ቤቶች የሚገጥማቸው በየግል ትምህርት ቤቶች የሚገጥማቸው እንደ ሀገር ደግሞ ለምሳሌ የኢትዮጵያ መምህራን ማህበር አለ በአዲስ አበባ ደረጃ ደግሞ የአዲስ አበባ መምህራን ማህበር አለ በክልሎች ደግሞ የክልል መምህራን ማህበሮች አሉ ስለዚህ እነዚህ የመምህራኖች የነዚህ አካል አይደሉም ስለዚህ የነዚህ አካል ባለመሆናቸው ምክንያት ደግሞ የመብት ጥያቄዎች ይኖራሉ ሁሉ ጊዜም ሁሉም ነገር በተሟላ ነገር ማህበራ እናንታውን ስትዋቀሩ የመብት ለማስጠበቅ አይደለ ማህበራትንም እንደዚህ ነው የግል ትምህርት ቤት የሚሰሩ መምህራን ግን በዚህ ልክ አይደለም ያሉበት ደረጃና እንደው ምን ታስበዋል እስ ምን ያደረጋችሁ ነው የተደረጉ ነገሮች ካሉ ሐሳብ እንዲሰጡኝ ነው እኛ እንግዲህ ቁርጥ ባለ መልኩ የግል ትምህርት ቤቶች አሰሪዎች ማህበር የአስተማሪዎችን መብት ለማስጠበቅ የተቋቋመ አይደለም እኛ አናስከብርላቸው እንዲያውም እንደኔ እምነት እንኳንኛ መንግስትም መብታቸው አያስከብርላቸው መንግስት አዋጅ አውጥቷል ሁሉም ሰራተኛ የሚተዳደርበት ያሰሪና ሰራተኛ ህግ አለ በዛ ህግ መሰረት መብታችን ተጣበበ ካሉ ፍርድ ቤት ነው ይሄዳል ይሄ ደግሞ ማንም ሰው ፍርድ ቤት ሄዶ ይዳኛል ማለት ነው። አዎ እንደንትን ግን እንደማ እንደ አሰሪዎች ባለሀብትነት ወይም ደግሞ በሱሪ ያሉ ሰራተኞች አሉ። ያ ማለት እናንተ ለመብታችሁ ስትታገሉ እኮ ለባለሀብቱ ትምህርት ቤቶቹ መብት ሲታገል በትምህርት ቤት ውስጥ ያሉ ማዕቀፎች አሉ አይደል? ለምሳሌ የትምህርት ስለ ትምህርቱ ነው በትምህርቱን ደግሞ የሚመሩ አካሎች አሉ። እነዚህን ሁሉ ድምር ውጤት ነው የማህበሩ የሚታገለው ምክንያቱም በራሱ ተነጥሎ ሌላ አካል ስላልሆነ ማለት እዚህ ውስጥ ያሉ የመምህራን ግን እንደው በሙያ ማህበርነት ታቅፈው እንዲደራጁ መብቶቻቸው እንዲጠበቁ መስራት አይጠበቅባችሁም ወይና እኛ አይደለም እንሰራው ራሳቸው ነው የሚሰሩት እንጂ እኛ የኛ ስራ አይደለም ይሄ እኮ ነው አሁን ችግር እየተፈጠረ ያለው ሰው በማይመለከተው ነገር እየተዘፈቀ መስራት ሲጀምር ነው እኛ እንሰራም ይሄ እነሱ ይሰሩታል እኛ እኔ እንደ አንድ ግል ትምህርት ያሳስብ ለምሳሌ የትምህርት ስራ ይህልና ስራ ነው ይህልና ስራ ስለሆነ አብሲነካ ወልድነካ ነውና አንድ አስተማሪ ህገወጥ ስራ ከፈጸምክበት ያላግባብ መብቱ ካጣበብክበት እሱ ብቻ ሳይሆን በሱ ደረጃ ያለው አስተማሪዎቹ ጭምር ይታመማሉ ስራው አበላሽው ማለት ነው ይሄ ስራው እንዳይበላሽ ስሙዝ በሆነ መልኩ ከቀጣሁን በግልጽ ጥፋቱን አሳይተ በህጉ ጥፋት ናቸው የተባለ ነገሮች ከፈጸመ ማለት ነው አለበለዚያ ውሃ ቀጠነ ይያልክ የሰውየውን መብት መግፋት የለበት ይሄ በግል በእያንዳንዱ ግል ትምህርት ቤት መደረግ ያለበት ነገር በየማምነው ነው ማህበር አባል እንሆን እንዲህን ሆነ የሚለው የኛ ስራ አይደለም ይሄ እነሱ የራሳቸው ስራ ነው ከፈለጉ እንግዲህ በፍላጎት ነው ይሄ መልካም
ይገባኝ ለምሳሌ በርሶ ትምርት ቤት ውስጥ እንበልና የመምራን ማህበር አለ የለም እንቋቋም ብለው ቢመጡ እና በትምርት ቤት ውስጥ መብታችንን በማህበር ደረጃ ተቋቁመን በዚህ እንታገል ወይም ደግሞ መብቶቻችንን በዚህ ጋር የተደራደርን እናስፈጽም ቢሉ ደስታው ነው ይችላል መልካም አብዛኞቹ ግን አብዛኞቹ የዚህ ይሄንን ሚገፉ ናቸው ተብለው ስለሚታሰብ ነው አብዛኞቹ የግል ትምህርት ቤቶች ሊሆን ይችላል ምን መሰለ አንድ ችግር አለ ደግሞ ማህበር ሲቋቋም የማህበር ተመራጭ ነጹና እንግዲህ ይሄ ነገር ከደርግ ጀምሮ የነበረ አሰራር ነው ማህበር ተቋቁሞ ማህበሩ አባላት ሆኖ የሚመረጡ እነማን ናቸው ከተመረጡ በኋላት ምን ያደርጋሉ ከተመረጠ በኋላ እኔ ሰራተኛ ነኝ በዚህ ድርጅት መቆየት የምችለው መስራት ያለብኝ ስራ እስከሰራሁ ብቻ ነው ብሎ የሚያስብ ከሆነ እንዲያው ማህበር መኖሩ ለድርጅቱ ይጠቅመዋል ከብዙዎች ከማውራት ከጥቂቶች ያወራል ማለት ነው ከተመረጠ በኋላ ሰዎችን ያሳደመ ስራ እንዳይሰሩ የሚያደርግ ሌላ ችግር የሚፈጠር ከሆነ ችግር ነው የሚሆነው ድርጅቱም አይተኛለስም እሱም በሰላም አይኖርም ይሄ ነው መታወቅ ያለበት እንጂ ማህበር እኮ ምሳሌ 200 300 ሰራተኛ ካለ ከያንዳንዱ ጋር ከመጨቃጨቅ ማህበሩ 5 ሰዎች ወይ 7 ሰዎች ወይ 6 ሰዎች ቢኖሩት እነሱን ሰብስበህ እንደዚህ እንደዚህ ያስበና እንደዚህ እንደዚህ ይደረጋል ብለህ መልእክትን በእነሱ ታስተላልፋለህ ግብአቱንም የሁሉም ሰብስበው ወደ አንተ ያመጡልሃል ስለዚህ ለአንተ ስሙ ዘሆን አሰራር ተፈጠረ ማለት ነው መልካም ግልጽ እንዲሆን ስለፈለኩኝ ነው ምክንያቱም ክላሪቲ ሐሳባችን ምንድነው ይሄንን መረክስና መቻች ግልጽ ያልሆኑ ነገሮች ሲኖሩ ግልጽ እንዲሆኑ ለማድረግ ያሉ ሰዎችም ይሄንን አውቀው እስከምን ድረስ መሄድ እንዳለባቸው እንዲረዱ ለማድረግ ያነሳሁት ሐሳብ ነው እንደው ወደ መጨረሻ እየደረስን ነው ሰዓታችንም ጥሩ ቆይታ ያድርገናል የመጨረሻ ጥያቄ ግን የማደርግሎ የኢትዮጵያ ትምህርት የግል ትምህርት ቤቶች ማህበር ፕሬዝዳንት እንደመሆነው መጠን ከዚህ በተለይ አዲስ አበባ ዙሪያ አካባቢ ላይ ከግል ትምህርት ቀደም ከኦፍላይን እንዳወራ ነው የብዙ ጥያቄዎች አሉ ከግል ትምህርት ቤቶች ጋር በተገናኘ ከጥራት ጋር በተገናኘ ከክፍያ ጋር በተገናኘ ሁሉም ነገር እንግዲህ አዲስ አበባ ላይ ነው የሚጮኸው ሁሉም ነገር አዲስ አበባ ላይ ነው ሁሉም ነገር ስለዚህ የመንግስት አካሉም እዛ አካባቢ ላይ በጣም በርካታ ችግሮች አሉ በክልል ደረጃ በተለይ ከአዲስ አበባ ዙሪያ ጋር ያሉ የግል ትምህርት ቤቶች ጋራ እንደ ኢትዮጵያ የባላብቶች አመራርነቶ ወይም ፕሬዝዳንትነቶ በዚህ ጉዳይ ላይ ምን ይላሉ ምን ሐሳብ አለዎት እዛ አካባቢ ላይ ብዙ ሰዎች ስላሉ ወል እንግዲህ የጥራት ጉዳይ ካልክ ጥራት አዲስ አበባ በለው ባህር ዳር በለው ደሴ በለው ሀረር በለው ድሬዳዋ በለው የትም ቦታ ጅማ በለው ከትምህርት ቤት ይለያይ ይሆናል ያም የአቅም ጉዳይ ነው ባይ ዘ ወይ የግል ትምህርት ቤት በጣም ኮስቲ ነው በጣም ውድ ነው ምክንያቱም ኬሚካል ብትወስድ ሰማይ ደርሰዋል እዚህ ሀገር ሁለት ድርጅቶች ናቸው አስመጪዎቹ እንድናስመጣኛ አይፈቀድልንም እነሱ ዋጋው ስንት ነው ብለህ አጠይቃቸው ባሉህንም ትሄደው መሄጃ ሌላ ስለሌለ ማለት ነው ሁሉ የእቃ አይነት የላብራቶሪ የምንም አይነት በሙሉ የላይብራሪ እቃ በሙሉ ውድ ነው ውድ ስለሆነ አቅማቸው ሊያንስ ይችላል ጥሩ ትምህርት ላይ ሰጡ ይችላሉ እነዚህ በክልልም ከሆነ ክልሎች እየደገፉ ሊያሳድጓቸው ይገባል አዲስ አበባም ከሆነ እንደዚሁ አዲስ አበባ ዙሪያም ከሆነ እንደዚሁ ሰው እኮ ራሱ ቤትን ቆንጆ አድርገ መስራት እኮ አጣላም አይደለም እንዴ አቅም እስከሌለ ግን በብሎኬ ሳይሆን በእንጨት ልሰራው ይችላል ይሄም እንደዛ ነው ጥሩ ትምህርት ቤት እንዲኖረው የማይፈልግ ሰው የለም ተመራጭ የሆነ ትምህርት ቤት እንዲኖረው የማይፈልግ የለም አቅም ካልፈቀደ ግን እዛ ላይ ደርስ ይችላል እዛ እንዴት ይደርሳል ነው ጥያቄ ወላጆችም ተባብረው አካባቢ ያሉ የትምህርት ቢሮ የተቆጣጣሪ ባለስልጣንም ተባብረው ምክንያቱም ብዙ ሸክም ነው የተሸከመው ግብር ይከፍላል የስራ ዕድል ለዜጎች ከፍተዋል ልጆች እያስተማረ ነው ይሄ ማህበራዊ ዘርፍ በአጠቃላይ ውድ ነው እንኳን ለግል ትምህርት ቤቶች ለመንግስት እኮ ውድ ነው ይሄ መታወቅ አለበት ነው የምለው እኔ መልካም እንግዲህ በመጨረሻ ከየመጨረሻው መጨረሻ የሚሆነው በፕሮግራማችን ላይ ያሉት አስተያየት ካለ እንደው የሚጨምሩት እንደህን እንደው ብትጠይቀኝ ባብራራው ብሎ የሚሉት ሀሳብ ካለ እሱንም ጨምረው ለአድማጮቻችን ይደርሳል እኔ የምለው ምንድነው ሁሉ ጊዜ የምለው
እዚህ ሀገር አሁን ወላጆች ስለ ክፍያ ይጨነቃሉ። ትክክል ነው፣ አቅም ከሌለ ያስጨንቃል። ከዛ በፊት ግን መጨነቅ ያለባቸው ልጅ ይብዛሚነስም እየከፈልኩበት ነውና እየተማረ ነው ወይ የሚለው ነገር መያዝ አለባቸው። አለበለዚያ ክፍያ ከከፈሉ ምናልባት ከኬጂ ጀምሮ እስከ 12ኛ ከቆየ 15 ዓመት ነው የሚከፍሉት አይደለም? 15 ዓመት ከጨረሰ በኋላ ግን ሰው ሆኖ ነው የወጣ ወይስ ጎብጦ ነው የወጣው ነገር? ጎብጦ ከወጣ እንኳን ለወላጆቹ ለህብረተሰቡም ለሀገሪቷም ሸክም ነው የሚሆነው። ይሄ እንዳይሆን ወላጆች ከትምህርት ቤት ጋር እጅና ጓንት ሆነው እየተመካከሩ ውስጥ ገብተው ያዩ ስለ ልጆቻቸው መማር ማወቅ አለባቸው። ትምህርት ቤቶችም ወላጆቹን በአግባቡ ማስተናገድ አለባቸው። በቀደም ባለፈው በጣም ርዕሴት ያደረገኝ ከበራ ያልፉም ወላጆች በፍጹም እንዲገባ ይፈቀድላቸውም ያልከ፣ ይሄ ትክክል አይደለም። መጥ እንኳን መጥቶ ነው መጥቶ የልጆቹን አስተማሪዎች አግኝቶ በእርፍታቸው ስለ ልጁ አክቲቪቲ ስለ ልጁ አሰራር ጠይቆ ቢሄድ ልጁም ይደነግጣል፣ አስተማሪዎቹም በአግባቡ ያሰራሉ፣ አባትየውም በቂ ኢንፎርሜሽን ይኖረዋል የሚል እምነት አለኝ። በሌላ በኩል ደግሞ በመንግስት በኩል እኔ በጣም አንዱ የሚያሳስበኝ ሁለት ዜጎች እያፈራን ይመስለኛል። ሁለት ዜጎች፣ አንዱ በግል ትምህርት ቤት የሚያልፉ ሀብታም ነን ብለው የሚያስቡ ውቀተኛ ነኝ ብለው የሚያስቡ ይኖራቸውም አይኖራቸውም ዜጎች አሉ። በሌላ በኩል ደግሞ መንግስት ትምህርት ቤት የሚማሩ ደሃ ነኝ አባቴ እኮ ደሃ ስለሆነ ነው የመጣሁ ብሎ የሚያስብ የግል መንግስት ትምህርት ቤት በመማሩ እውቀት የለኝም ብሎ ቢኖረውም በጣም ክለበር የሆኑ ልጆች አሉ መንግስት ትምህርት ቤትም። ሆነም ግን ኢንፌረድ ናቸው። እነዚህ ልጆች እየተለያዩ እንዳይሄዱ አገሪቷ የሚረከቧት በአንድ ላይ ስለሆነ ቢያንስ ቢያንስ ማኔጅመንትን ያለን ሰዎች የመንግስት ትምህርት ቤቶችና የግል ትምህርት ቤቶች የምንገናኝበት መንገድ የትምህርት ቢሮ እየፈጠረ በግል ትምህርት ቤት ያሉ ጥሩ ጥሩ ነገሮች የመንግስት ትምህርት ቤቶች እንዲወስዱ፣ በመንግስት ትምህርት ቤቶች ደግሞ ብዙ ጥሩ ጥሩ ነገሮች አሉ የግል ትምህርት ቤቶች ደግሞ ከመንግስት ትምህርት ቤቶች ጥሩ ጥሩ አሰራር እየወሰዱ ልጆቹን እያቀራረብ ናቸው ብንሄድ ጥሩ ይመስለኛል። መልካም። ስለ ፕሮግራማችን የሚሉት ነገር ካለ? ስለ ፕሮግራማችሁ እንግዲህ ብዙ አላውቀውም። እንግዲህ በአንድ ቀን በሁለት ቀን መመስከር ትንሽ ይከብድ ይሆናል። በአጠቃላይ ግን ይሄ ሚዲያ የሚባለው ነገር እኔ ብዙ አይመቸኝም ብዙ አይመቸኝም። እኔ እንጃ እንግዲህ የዚህ ኤክስፐርት አይደለሁም። ዝም ብዬ እንደ ተራ ዜጋ ሳየው ግን የሚዲያ ሰዎች ናቸው ያሉን ወይስ ፒአሮች ናቸው የሚል ነው እንትን ያለኝ። እኔ ፒአሮች ይመስሉኛል በአብዛኛዎቹ። እናንተ ምን እንደሆናችሁ ገና ወደፊት እናያቸዋለን። ምክንያቱም አንድ ጋዜጠኛ ጥያቄ ላይ አንድ ሰው ቤት አንኳኩቶ ከመሄዱ በፊት በዛ በያዘው ኢሹ ዙሪያ ያሉትን የህግ ማዕቀፎቹን፣ አሰራሮቹን፣ ታሪኮችን፣ ደንቦችን ማወቅ አለበት። ለራሱ ሳያውቅ ልጠይቅ ቢል ህብረተሰቡ ነው ይዞ ገደል የሚገባው፣ ያሳስታል። ስለዚህ በደንብ አጥንታችሁ ይሄ ህጉ ምን ይላል፣ ምን እየተሰራ ነው፣ ምን ማስረጃ አለ፣ እሱ እናንተ ኮናችሁ ሸፕ የምታደርጉን። ስናጠፋ እኮ እያሯሯጣችሁ አንተ በህግ ይህ ሰራ ነበር የተሰጠህ ግን እየሰራህ አይደለም፣ ይኸውና ያለ መስራት ይሄ ማስረጃ አለኝ እያላችሁ ልክ ልታስገቡን ይገባል። የመንግስት ባለስልጣኖችም እንደዚሁ በህግ የተሰጠ ስልጣን ይሄ ነው፣ አንተ እየሰራህ ያለው ይሄን ነው። ምን ማለት ነው ይሄ? አንተ የራስህ መንግስት ነህ ማለት ነው? አንተ እኮ ህግ እንድታከብር እንጂ አንተ ራስህ ህግ ነኝ ብለህ ልትቆጥር እኮ አይደለም የተቀመጥከው ብላችሁ ልክ እንድታስገቡ እናንተ ናችሁ። እዚህ ሀገር ግን ያለው እሳቸው እንዳሉት ብላችሁ ብሎ ነው የሚጀምር ጋዜጠኛ ነው ያለው። እሳቸው ያሉትማ ከሆነ ሀቁ መድገሙ ስለምን ያስፈልጋል? እንግዲህ አቶ አበራ ጣሰው የኢትዮጵያና የአዲስ አበባ ከተማ አስተዳደር የግል ትምህርት ቤቶች አሰሪዎች ማህበር ፕሬዚዳንት ስለነበረን ቆይታ ሀሳቦትን ስላካፈሉም፣ በሌላ ጊዜም እንደዚሁ ሀሳብ ሲኖረን የምንጠይቀው ነገር ሲኖር እንደዚሁም ደግሞ በትምህርት ስርዓታችን ላይ በጋራ እንሰራለን ብለን እናስባለን። እዚህ ስቱዲዮ ውስጥ እኔ ሳሙኤል ሙሴ አለኸኝ በቴክኒሽያኑ ቆይታ አድርገናል። ቸር ሰንብት፣ መልካም ቀን። ያልተሄደበት